የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ካሁን ቀደም $100,000 የቦንድ ግዢ ፈጽሟል። ተቋሙ አሁን ደግሞ በጅቡቲ በተደረገ ስነ ስርዓት $50,000 የቦንድ ግዢ ፈጽሟል። የኢጋድ ዋና ጸሐፊ አምባሳደር ማህቡ ማሊ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ፕሮጀክት ቀጠናውን ተጠቃሚ የሚያደርግ ነው ብለዋል። ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ኢትዮጵያን ብቻ ሳይሆን ቀጠናውን ተጠቃሚ የሚያደርግ ነው። አሁን ከኢትዮጵያ በሚመነጨው ኤሌክትሪክ ኃይል ጅቡቲን ጨምሮ የተለያዩ ሀገራት ተጠቃሚ እየሆኑ ነው። የህዳሴው ግድብ ሲጠናቀቅም የቀጠናውን ሀገራት ተጠቃሚነት ይበልጥ የሚያሳድግ ነው። ስለዚህም ድጋፋችን ተጠናክሮ ይቀጥላል። በጅቡቲ የፌዴራል ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሻሚም ወፊታሞ በበኩላቸው ቀጠናውን በመሰረተ ልማት ለማስተሳሰር ኢትዮጵያ እየሰራች መሆኑን ጠቅሰዋል። ኢንፍራስትራክቸር ኢዝ ዘ ቤዝ ፎር አን ኢኮኖሚክ ኢንተግሬሽን። ለምጣኔ ሀብት ትስስር መሰረተ ልማት ወሳኝ ነው። በመሆኑም ኢትዮጵያ ይህን ትስስር የሚያግዙ የመንገድ፣ የባቡርና የኤሌክትሪክ ኃይል መሰረተ ልማቶች ላይ ትኩረት አድርጋ እየሰራች ነው። በፕሮግራሙ ላይ የተገኙ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ሰራተኞችም ግድቡ የቀጠናውን ትስስር ያሳድጋል ነው ያሉት። ግድቡ ሲጠናቀቅ ቀጠናው የመሰረተ ልማት ትስስርን የሚያሳድግ ነው። ኢትዮጵያ ቀጠናዊ ትስስርና ኢኮኖሚያዊ እድገት እንዲመጣ እየሰራች ነው። ይህ ትልቅ ፕሮጀክት ሲጠናቀቅ የቀጠናውን ሀገራት ተጠቃሚ የሚያደርግ ነው። ኢጋድ በቀጣይም የ100,000 ዶላር የቦንድ ግዢ እንደሚፈጽም አስታውቋል።